سلام تناستلين دكتور سيف بالالو. بنان ببيت هزجاج توك ودالي مكوات. لك ودات إن النتيم ميسجني وتكمل. بنا بوستو يميزو أنك أكين ترى نجار كافيين بمبالي تاوكا. زيجا بمسلو لا يم تملك كتوات شومر توج. يه يبنا أنك أكين ترى نجار ويم كافيين تج أمره باتو يم يسرو قباتوج ناتو. ين النتر نجار يميزو قباتوج. كتلا يو نتر نجاروش كارت كلاكلو لجبه أي كربالو. جماشو تشو. يا إن زرعت قرات اللمك الناس. إلو تشو دمو يقودام الشف شمل اللمك الناس تحسبو يتزجاج جناتو. تاريا بنان ببيت هزجاج توك ودالي بمكبات. النزيك قباتوج. የሚሰጥ ተንተቅ ከመታ ማግኔት ይቻላል ወይ ከተቻለስ ቡናው በምን አይነት መልኩ መዘጋጀት አለበት በዚህ ቪዲዮ ላይ የቡና አነቃቂ ንጥረ ነገር የተጨመረባቸው የስነ ውበት መጠበቂያ ግብአቶችን በተመለከተና ቡና ለቆዳ ውበት ሊያስገኝ የሚችለውን ጠቀሜታ በተመለከተ አጠራርጌ ለእናንተ አደርሳለሁ ታዲያ አዲስ ቪዲዮ እንደለቀኩላ አንድ ሰዓት ያህል በኮሜንት ላይ ለሚሰጡ ጥያቄዎች ወዲያውኑ ምላሽ ሰጣለሁ በዚህ ቪዲዮ ላይ ያላችሁን ጥያቄ በኮሜንት ላይ አስቀምጡልኝ ለዚህ ቻናል አዲስ ከሆናችሁ ደግሞ Subscribe ማድረግ እንዳትረሱ አብራችሁኝ ቆዩ سيجارة የሚያጨሱ ሰዎች ቡና ቶሎ ያሰማቸው ምክንያቱም سيجارة የሚያጨሰው ላይ ቡና ከሰውነት ቶሎ የመወገድ ባህሪ ስላለው ነው በቀን ውስጥ ከልክ ያለፈ ቡና መጠጣት ሱስን ከመፍጠሩ ባሻገር የልብ ትርታ ስሜትን አንዳንዴ ደግሞ ጭንቀትንም ሊፈጠር ይችላል መጠነኛ በሆነ መንገድ ቡና የሚዘወተር ከሆነ ቡና በውስጡ የሚይዛቸው ንጥረ ነገሮች አይምሮን ከማነቃቃት ባሻገር አንዳንዴ ጤና ጠቀሜታዎችንም የሚለግሱ ናቸው ለምሳሌ ቋሚ ህክምና ክትትል ያለው አንድ የአስም ታካሚ ወፈር ያለ ቡና ያለ ስኳር ቢጠጣ ለተወሰነ ሰዓት ያህል ህመሙን በመጠኑ ለማስታገስ ይረዳዋል አንዳንዴ ደግሞ ምናልባት አጋጥሟችሁ ከሆነ አንዳንድ ሰዎች ከቅምጣቸው ሲነሱ ጭልምልም የማለት የመንገዳገርና የማሶር ስሜት ይሰማቸዋል በህክምናው ኦርቶስታቲክ ሃይፖቴንሽን በመባል ይታወቃል አንድ ሰው ከቅምጡ ሲነሳ የደም ግፊት በድንገት ከልክ ባለፈ መልኩ ሲያንስ የሚፈጠር ችግር ነው አብዛኛውን ጊዜ አዛውንቶች ላይ ከእድሜ ጋር ተያይዞ የሚመጣ የነርቭ ህመም ሲኖር ወይም ደግሞ ብዙ ሰዎች ላይ በደም ማነስና በአንዳንድ መድኃኒቶች ምክንያት ሊከሰት ይችላል ታዲያ ቡና መጠጣት የልብ ምት ጥንካሬንና የልብ ትርታን የመጨመር ባህሪ ስላለው የአይነቱ ችግር ላለባቸው ሰዎች ጊዜያዊ የሆነ መፍትሄ ሊያስገኝላቸው ይችላል ከዚህ ባለፈ መልኩ ደግሞ ቡና ውስጥ ያለው አነቃቂ ንጥረ ነገር በመድኃኒት መልክ ተዘጋጅቶ ለአንዳንድ በሽታዎች ህክምና ሊያገለግልም ይችላል ለምሳሌ ከጊዜያቸው በፊት የሚወለዱ ጨቅላ ህጻናቶች ላይ ሰውነታቸው ብስለቱን በአግባቡ ስላልጨረሰ አንዳንዴ አተነፋፈሳቸው ላይ የእስትንፋስ መቅረት ያጋጥማቸዋል ይህ ችግር በህክምናው አፕኒያ በመባል ይታወቃል ታዲያ ለዚህ ችግር እንደ ህክምና የሚሰጠው መድኃኒት ይህ የቡና አነቃቂ ንጥረ ነገር ወይም ካፌን በመድኃኒት መልክ ተዘጋጅቶ ነው አንድ ሲኒ ቡና እንደ ቡናው አሰራርና ውፍረት በአማካይ ከ60 እስከ 100 ሚሊ ግራም የሚሆን አነቃቂ ንጥረ ነገር ወይም ካፌን በውስጡ ይይዛል ቡናው ሲቆላ የሚጠቁርና እሳት የሚገባው ከሆነ የማነቃቃት አቅሙ ይዳከማል በመጠነኛ እሳት የሚበስል የቡና ፍሬ ከሆነ የማነቃቃት አቅሙ ከፍ ያለ ይሆናል ለአንድ ሰው በቂ የሚባለው የቡና መጠን በቀን ከአራት ሲኒ በላይ የዘለለ ባይሆን ይመከራል ለነፍሰ ጡር ሴት ሲሆን ደግሞ ቡና ውስጥ ያለው አነቃቂ ንጥረ ነገር ወደ ማህፀን የማለፍ አቅም ስላለው በቀን ከሁለት ሲኒ በላይ ባትጠጣ ይመከራል ነፍሰ ጡር ሴቶች ከልክ ባለፈ መልኩ ቡናን የሚጠጡ ከሆነ አንዳንዶቹ ላይ የጽንሱን አፈጣጠር ሊያስተጓጉልባቸው ይችላል እንዲሁም አንዳንዶቹ ላይ ውርጃ ሊያጋጥማቸው ይችላል ወይም ደግሞ አነስተኛ ክብደት ያለው ልጅ እንዲወልዱ ሊያረጋቸው ይችላል የምታጠባ ሴት ከሆነች ደግሞ የቡናው አነቃቂ ንጥረ ነገር ለልጇ በጡት ስለሚደርሰው ልጇ የእንቅልፍ ጊዜው የተስተጓጎለ የማይተኛና የሚነጫነጭ ይሆናል ታዲያ ቡና መጠጣት ብቻውን የጨጓራ ቁስለት አያስከትልም የጨጓራ ቁስለት ያለባቸው ሰዎች ቡና የሚጠጡ ከሆነ የጨጓራ ህመም ሊፈጥርባቸው ይችላል ቡና መጠጣት በመጠኑ የሚያዘወትሩ ሰዎች በሪህ በሽታ የመጠቃት እድላቸው ያነሰና ቡና የሪህ በሽታን በመጠኑ የመከላከል አቅም እንዳለው በተለያየ ጊዜ የተሰሩ ጥናቶች ይዘግባሉ እስካሁን ያየናቸው ታዲያ ቡናን ከመጠጣት ጋር ተያይዘው አንድ ሰው ሊያገኛቸው የሚችላቸው የጤና ጠቀሜታዎች ናቸው ቡና ከቆዳ ጤንነት አንጻር ያለው ጠቀሜታ ምን ይመስላል ቡና ለቆዳ ጤንነት የሚጠቅም ከሆነ ደግሞ ቡናን መጠጣቱ ይሻላል ወይስ ቡናን ቆዳ ላይ መቀባት ቡና ከቆዳ ጤንነት አንጻር ያለውን ጠቀሜታ የሚዘግቡ ጥናቶች በብዛት የሚያጠነጥኑት በቡና ውስጥ ያለው አነቃቂ ንጥረ ነገር ወይም ካፌን በቆዳ ላይ ያለውን ተጽዕኖ በተመለከተ ነው ነገር ግን ከካፌን ውጪ ያሉ ሌሎች በቡና ፍሬ ውስጥ የሚገኙ ንጥረ ነገሮችም ራሳቸውን የቻለ ጠቀሜታ አላቸው ከነዚህ ጥናቶች ውስጥ የተወሰኑትን ወስደን ብንመለከት ለምሳሌ ቡናን የሚያዘወትሩ ሰዎች ለቆዳ ካንሰር ያላቸው ተጋላጭነት ያነሰ መሆኑን ያሳያሉ በአንድ ጥናት ላይ ደግሞ የተወሰኑ አይጦችን በመውሰድ ግማሾቹን ቆዳቸው ላይ በቅባት መልክ የተዘጋጀ ካፌንን ይቀባሉ
ያደርጋቸዋል ሌሎችን ደግሞ ምንም አይነት ቅባት ሳይቀባቸው ለካንሰር አምጪ ጨረር ያጋልጣቸዋል በዚህን ጊዜ ካፌንን የሚይዝ ቅባት የተቀቡት አይጦች የበለጠ ጨረርን የመቋቋምና አነስተኛ የሆነ የቆዳ ካንሰር ለውጥ እንደታየባቸው አሳውቀዋል በሌላ መልኩ ደግሞ የቡና ፍሬንና የቡና ገለባን ከዘይት ከአልኮል ጋርና ከማር ጋር ለየብቻ በመቀላቀል በላብራቶሪ በአይጦች ላይና በሰዎች ላይ የተሰሩ አንዳንድ ጥናቶች አሉ ለምሳሌ ያህል እንደ አውሮፓውያን አቆጣጠር በ2016 የተሰራ አንድ ጥናት ላይ የቡናን ገለባ በአልኮልና በውሃ በመዘፍዘፍ የሚገኝ ቅልቅልን ያዘጋጃሉ ይህንን ቅልቅል በላብራቶሪ ደረጃ የተቀመጠ የሰው ቆዳ ላይ ይቀቡትና ቆዳውን ለከፍተኛ ጨረርና ጎጂ ንጥረ ነገር እንዲጋለጥ ያደርጋሉ ለማወዳደር ያህል ደግሞ ጎን ለጎን ምንም አይነት የቡናውን ቅልቅል ያልተቀባ ቆዳን በተመሳሳይ መልኩ ለከፍተኛ ጨረርና ጎጂ ንጥረ ነገር እንዲጋለጥ ያደርጋሉ ታዲያ ከተወሰነ ጊዜ በኋላ ሁለቱን ናሙናዎች ወስደው ሲያወዳድሩ ከቡና ገለባ የተሰራውን ቅልቅል የተቀባው ቆዳ የበለጠ ጠንካራና በቀላሉ በጨረርና በኬሚካል የማይጎዳ እንደሆነ ለማየት ችለዋል ይህ ጥናት ታዲያ በላብራቶሪ ደረጃ ተሞከረ እንጂ በቀጥታ ሰው ላይ ቢሞከር ሙሉ ለሙሉ ተመሳሳይ የሆነ ውጤትን ይሰጣል ማለት አይደለም ያንን እርግጠኛ ሆኖ ለመናገር ብዙ ተጨማሪ ጥናቶች ያስፈልጋሉ ሌላው ደግሞ በ2014 የተሰራ አንድ ጥናት ላይ የአፍ አካባቢ ቁስለት የሚታይባቸው 75 የካንሰር ህሙማን ላይ ቡናን በማር ቀላቅሎ መመገብ ቁስለታቸውን በተሻለ መልኩ እንዲያገግም የረዳ መሆኑን አሳይተውበታል እንዲሁም ደግሞ በ2023 በዚሁ ዓመት የተሰራ 52 ሰዎችን ያሳተፈ አንድ ጥናት ላይ የቡና ገለባ የቡና ፍሬና የቡና ቅርፊትን በቅባት መልክ አዘጋጅተው በመጠቀም በአይን በከንፈርና በራስ ቅል ቆዳ ላይ ያላቸውን ተጽዕኖ ለማየት ሞክረዋል ግኝታቸውም ላይ እንደዘረዘሩት ቡና በውስጡ በሚይዛቸው ንጥረ ነገሮች አማካኝነት የሳሳ ጸጉርን ለመመለስ ለፎሮፎር እንዲሁም ከድቤ በፊት የሚመጣ የቆዳ እርጅናን ለመቀነስ አመርቂ የሆነ ውጤት እንዳሳየ ዘግበዋል ታዲያ ምንም እንኳን እነዚህ ጥናቶች ስለ ቡና ያላቸው ውጤት ያማረ ቢሆንም ነገር ግን የተፈጨ ቡናን በውህድ መልክ አዘጋጅቶ ፊት ላይ በመቀባት ሁሉም ሰው ላይ ተመሳሳይ የሆነና ጥሩ ውጤት ያስገኛል ማለት አይደለም አንድ ጥናት ላይ 7% የሚሆን ካፌንን በመጠቀም ተፋላ ያለ የቆዳ ስብ መጉረብረብን ለመቀነስ ጥናት ተደርጎ ነበር ሙሉ በሙሉ በሚባል ደረጃ ባይሆንም በተወሰነ መልኩ ለውጥ እንዳስገኘላቸው ዘግበዋል ታዲያ የተፈጨ ቡናን በቤት አዘጋጅቶ ለመቀባት ሲታሰብ የተፈጨ ቡና በውስጡ የሚይዘው የካፌን መጠን በአማካይ 2.5% ብቻ ነው ይህ መጠን ታዲያ የቆዳ ስር ስብን ለመቀነስ ከተጠቀሙት የካፌን መጠን ያነሰና 1/3 ብቻ የሚሆን መጠን ነው በዚህም ምክንያት የቡና ዱቄትን በውህድ መልክ አዘጋጅቶ ቆዳ ላይ በመቀባት ያንን ያለ ለውጥ ያስገኛል ለማለት የሚያስደፍር አይደለም ነገር ግን ቡና በቀላሉ የሚገኝ ተፈጥሯዊ ግብአት ስለሆነ በቤት ውስጥ አዘጋጅቶ መሞከር ይቻላል ልብ ማለት የሚያስፈልገው ነገር ምንም እንኳን በቡና ምክንያት የመጣ አለርጂ የተለመደ ደባይ ሆነ በቀላሉ የመቆጣት ባህሪ ያለው የቆዳ ተፈጥሮ ያላቸው ሰዎች ከመቀባታቸው በፊት መጀመሪያ በተወሰነች ቆዳ ላይ ቢሞክሩት የሚመከር ነው በመከሩበት ቦታ ላይ የመቅላት የማበጠና የመቆጥቆት ባህሪ ካለው ቶሎ መታጠብና ውሁዱን ፈጽሞ አለመቀባት ነው ካፌንን በውስጣቸው የሚይዙ የተለያዩ ክሬሞች ሴረሞችና ሻምፖዎችን በገበያ ላይ ማግኘት ትችላላችሁ እነዚህ ምርቶች ለተለያየ አይነት አላማ እንዲውሉ ከተለያዩ ጠቃሚ ንጥረ ነገሮች ጋር ተቀላቅለው የሚዘጋጁ ናቸው ለምሳሌ የላሮሽ ፖዜ የሆኑት እነዚህ 3 ምርቶች በውስጣቸው ከሌሎች ንጥረ ነገሮች ጋር ካፌን የተጨመረባቸው ናቸው እነዚህ ሁለቱ በአይን ዙሪያ የሚፈጠር እብጠትን መሸብሸብንና ጥቁረትን ለመቀነስ የተዘጋጁ ሲሆን ይሄኛው ምርት ደግሞ የሚቀላና የሚቆጣ ቆዳ ላላቸው ሰዎች የተዘጋጀ የቆዳ ማርጠቢያ ክሬም ነው ከካፌን ውጪም በውስጡ ኒያሲናማይድና ቫይታሚን ኢን አብሮ ይዛል በህክምናው ሮሴሻ በመባል የሚታወቅ የቆዳ ችግር አለ የአይነቱ የቆዳ ችግር ያለባቸው ሰዎች ላይ በጉንጭ በአፍንጫና አገጭ የመሳሰሉ ፀሐይ የሚነካቸው የፊት ገጽታዎች ላይ ፀሐይ በነካቸው ጊዜ የመቅላትና የመቆጣት ባህሪ አለው እንዲሁም ስሜታዊ ከመሆን ጋር ተያይዞና ትኩስ ወይም የሚያቃጥሉ ምግቦችን በመመገብ የቆዳ መቅላት ይታይባቸዋል ይህ የቆዳ ማርጠቢያ ታዲያ በዋነኝነት ይህ አይነቱ ችግር ላለባቸው ሰዎች የተዘጋጀ ነው ላሮሽ ፖዜ ብቻ ሳይሆን እንደ ስኪን ኪዩቲካልስ እና ቶፒክስ የመሳሰሉ እዚህ ጋር በመስሉ ላይ የምታያቸው ምርቶችም ካፌን የተጨመረባቸውና በተመሳሳይ መልኩ ለሚቀላና ለሚቆጣ ቆዳ የተዘጋጁ ምርቶች ናቸው አነስተኛ የቆዳ መጨማደድን ለመመለስ ከሚረዱ ካፌንን የሚይዙ ምርቶች ውስጥ የቪኪ የቶፒክስ እና የስኪን ኪዩቲካል ምርቶች ይገኙበታል እዚህ ጋር በመስሉ ላይ የምትመለከቷቸው የቶፒክስ ምርቶች በተለያየ ቅልቅል የተዘጋጁና ከድሜ በፊት የሚመጣ የቆዳ እርጅናን ለመከላከል የሚረዱ ምርቶች ናቸው እነዚህም በስኪን ኪዩቲካል የሚመረቱ የፀሐይ መከላከያዎች እና በተመሳሳይ መልኩ ካፌንን የሚይዙ የቆዳ እርጅናን ለመከላከል ተብለው የተዘጋጁ ምርቶች ናቸው እነዚህ ምርቶች ታዲያ ሁሉም ሰው እንደ ልብ የሚያገኛቸው ምርቶች አይደሉም ዋጋቸውም ትንሽ ወደድ ይላል አብዛኛውን ጊዜ ዋጋቸው ከ100 እስከ $300 ይደርሳል ከነዚህ ውጪ ያሉት ለምሳሌ ዞርነሪ በሴረም መልክ የሚያመርተው 5% ካፌንና ቪኪ የሚያመርታቸው የአይን ዙሪያ ክሬሞች እንዲሁም በዶቭና በተለያዩ ካምፓኒዎች የሚመረቱ የፀጉር መታጠቢያዎች ለሳሳ ፀጉር የሚሆኑና በአንጻሩ በአነስተኛ ዋጋ የሚገኙ ካፌንን የሚይዙ ምርቶች ናቸው
በጠቅላላው ካፌነን የሚይዙ የስነውበት ግብዓቶች በፋብሪካ ደረጃ ሲዘጋጁ አብዛኛውን ጊዜ በውስጣቸው የሚጨመረው የካፌን መጠን ቡና በተፈጥሮ ከሚይዘው የካፌን መጠን የበለጠ ነው። ይህም ታዲያ ቡናን በቤት ውስጥ አዘጋጅቶ ቆዳ ላይ ከመቀባት ይልቅ በፋብሪካ ደረጃ የተዘጋጁትን ምርቶች መቀባት የተሻለ ሆኖ ሊገኝ ይችላል። ነገር ግን የቡና ዱቄትን በቤት አዘጋጅቶ ከመቀባት የሚገኝ የላቀ ጠቀሜታ መኖሩን የሚያመላክቱ ጥናቶች ባይኖሩም ቡና ከካፌን ባሻገር የሚይዛቸው ተጨማሪ አንቲኦክሲዳንቶች ለቆዳ ጤንነት ያላቸው ጠቀሜታ የቡናን ተፈጥሯዊ ገጽታ የሚያጎላ ነው። ቡናን በቤት አዘጋጅቶ መቀባት ያሰበ ሰው ቡናውን በውሃ ወይም ደግሞ በማር አቀላቅሎ ማዘጋጀትና ሙሉ ፊትን ከመቀባት በፊት መጀመሪያ በተወሰነች ቆዳ ላይ መሞከር እንዲሁም ደግሞ ውህድን ተቀብቶ ፀሐይ ላይ ከመውጣት መቆጠብ ምንጊዜም ሊታሰብበት የሚገባው ጥንቃቄ ነው። ለዛሬ ያዘጋጀሁት ይኸው ነበር። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።